ይጣፍጣል። ማሻአላ በልሃና ወሽፋ። እንግዲህ ሰፈው የጋበዘችን ፒዛ ነው። እንግዲህ እንዳጨርሱብኝ እኔ መጣሁ። ተዲ ጨርሳችሁብኝ እኮ። በሉ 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 እኔ መጣሁ። ባባ ባባ ማሰን ፍራ ነ السلام عليكم ورحمه الله وبركاته ودنا يتكبراتو يا موبي ميديا بيسبوت سلام ناتشو انديت نايت ناتشو اهون زاري انغدي سفيا بتام كوبزا قران قرتا نبرنا لذي قران قرتش غوسلونش كني سوتوتا اتشال لذي اهون انتي قران سلكراش غوسلونش لذي نرجنا ለሰፉ ሃያው ይስጣታል። ስለዚህ በዚህ ሆሮ አንተም ይስጣለህ እንካይ እና ከዛች ውስጥ ምን ታርጋለሽ በዚህ ሃያው? ፒሳ ትገብሽናል ዛሬ? አረ ተይ ፒሳ ማለት አብሮትሻል እና እንዴት ነው ፒሳ ትገጃለሽ? አረ ተይ ፒሳ ትገጃለሽ? ኦኬ ብቻይ ገዘብ ቴምፕሩ ሰጣለ ወዛላ ከፈያለሽ? ኦኬ እንዴና ፒዛ ንግዛ? ኦኬ ስለዚህ ከኛ ጋር ሆኖ ሰፊያ ፒዛ ልትጋብዘን ትፈልጋለች ዛሬ? ላይክ አለጉ ላይክ ማረጋ ትርሱ ተመልሰን መጣለን ፒዛ ይዘን ማለት ነው። በሉ ግቡ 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 በቃ ግቡ አሁን እንዴ ግቡ ግባ ሙሳ ግባ ቶሎ ይላ። እንግዲህ ሰፉ የጋበዘችን ፒዛን እናመጣለን ይሄን ነው አይደል እንዴ? አዎ። ብርም አለ። ብርም አላት እንግዲህ እሷ ዛሬ ሀብታም ናት ዛሬ። ዛሬ ሬዲ ነኝ። ሬዲ ናት ዛሬ አይደል? ሬዲ ነኝ። ኦኬ ሌትስ ጎ። ቢስሚላ። እንግዲህ እኛ ጋር ገና ማግሪብ ነው እንግዲህ ያው። በጊዜ ነው የሚጨልመው። ለዛ ነው። ዋላ ብራታፋ። እሺ። ታዲያ እነዚህ ጀርመኖች ኮንላንድ ያስቸግራሉ። እሺ ወይ ሀገራቸው ንግ ነው የሚያከብሩት ቀልደን ነውና አንዱና ተጋቀናል ይበቃቸዋል ሁለታቸው አንዱ ኔጋ ነው ማሻአላ። እሺ አሁን ደሞ ሌላ ጥያቄ ጠይቀ ሀቢቢ ሀቢቢ ማን ረቡክ? አማ ማሻአላ ማዲኑክ
مسلم من هو الرسول صلى الله عليه وسلم سمعتوا من هو صلى الله عليه وسلم انا هنا كده صفية ما دينك عندي نكره نعم انا متيق شنو ما دينك من ربك من هو الرسول محمد صلى الله عليه وسلم انا هاي فيشن اورك انت كفيالش انقدي انت ني غبشن ادل اندي انت ني غبشن ادل اندي موسى ني غبسكن صفية ها؟ انت ني غبشن ادل ስለዚህ ከፈያለሽ? እንግዲህ እኛ ያለንበት መስጊዳችን ፒዛሪያ ነው ሐላል ነው ማለት ነውና እዚ መስጊድ መተን ነው እኛ እንግዲህ ፒዛ ምናምን እናዛ መስጊድ ውስጥ ነው በዚ በጎን ደግሞ በዛ በኩል መስጊዳችን ነው ማለት ነው እና ያው እዚ የቤት ክራይም ለመስጊዱ ነው ገቢ ስለዚህ እዚ የመጣን ነው ምግብ ስናዝ ምናምን እናዛ ማለት ነው ሐስጋ ለምን? ባይ ትንሽ ባክና ለፒዛ ኮምፕ ፒዛስ ከመጣ? ኦኬ ሶ ሶፊያ ደስታን ፒዛ ያ? እህ እሽ ማክስ ቪዲዮ ደስ ፒዛ ማሻአላ ደስ ሐጅ ሐሰን ሐጅ ሐሰን ሙስጠፋ ሐጅ ሙስጠፋ ለበስ ለበስ አልሐምዱሊላህ ሙባረካ ሙባረክ ናም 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 ያ ሶፊያ ደስ ብሳሱ ማሻአላ ቢማን ፎቶ ነው ማ ኮም ሷሙ የጋበዘሽ ነው ሹክራና አሙ በይ هيكو هذا صاحبي هذا عارفه انا 20 سنه 25 سنه ايوه اي شيء اسير اسير قد بومس يا جماعه بومس بومس يا افلز مركانش قد ايه غدنيا انه 25 سنه ما ماقو ان صفيا يغبزاتشو نو صفيا بسال فراكس باسكوس اسمه فلاش مي يا موسى بسال نين نين نبي بسال ها فلاش والله نين نين صفيا زاكس شكرا عمو دانك هبايو عمو هذا صاحبي انا عارفه 25 سنه ما شاء الله ايه انا غدنيا نو شي ها ደሳለሽ ፒሳች ሊዘኒ ዳውን ንብላ እንዳይቀሰቀስብን አይደል ቢፎር ካልቲዘ ይመስልህና ሄፕ ናይን ፋን ወደ ማማ ባት ነው እንግዲህ ፒሳችን ይዘን ብቅ ብለናል ፒሳችን እንወሰናል እንደምታዩት ነው ፒሳችን ይሆንና ፓ የሰፉ ግብዣ አሁን ወደ ቤታችን እንሄዳለን ሸታ ለቤት ሸታው አይደል እንዴ ብሉኝ ብሉኝ ነው የሚያስብለው አይደል አሁን ይደን ከማማ ከነሲባ እንበላለን የሰፉ አቀርሳታለን አሁን ቀርጻታል የሰፉ ግብዣ ነው ዛሬ አንተ ግን እኔ ምገርመኝ ቤቴን አጥቆ እዚህ ነው ቤቴ የቱ ጋር ነው እዚህ ጋር አይ ማሻአላ ታቃለ እኔ ከማጣቀው መስሎኝ ነበር አይ ሰፊ ቤት ታቃለሽ ወጣ ፈማጣ ነው እንቅልፍሽ መጣ እንቅልፍሽ መጣ እንቅልፍህ መጣ ይባል ነው ሶሴት ነው ስለዚህ ምን እንደምትለው እንቅልፍሽ መጣ ስለላሉ እንቅልፍ መጣ ለሱ ደሞ አንቺ እንቅልፍህ መጣ ወይ ትላለሽ ወንድ ነው እሱ ፒዛ በልታችሁ ራታችሁን በልታችሁ ጥርሳችሁን ፍቃችሁ ትተኛላችሁ እኔም እተኛለሁ ምን አረጋለሁ ብለሽ እንግዲህ ቤታችን ደርሰናል አሁን ፓርክ ልናረግ ነው እንግዲህ ባሱ እዚጋ ቆማል እንግዲህ ባሱ ይለፍና እንግዲህ ሀባይቢ ወደ ቤታችን እየደረስን ነው አልহামዱሊላህ ፒሳችንም ዳይ እንዳይቀሰቅስ መኪናውን ሞቅ አርግቻለሁ ሃ ይሞቃል አይደል መኪናው ይሞቃል ሞቃል ማሞቅ ያለው ፒሳ ይወና እዚህ ጋር ተቀምጧል ያው ከሹፌሩ አጠገብ ጎናችን ነው የተቀመጠው ፒሳችን ፒሳ ሬዲ ነው ሬዲ ነው ሬዲ ሬዲ ነው ሬዲ ነው አሁን ቤታችን መተናል ፒዛችንም ሬዲ ነው ሚጠጣም አለ ሁሉ ነገር አለ አልহামዱሊላህ ልንበላ ነው ማለት ነው ሁላ ሰቡ በጣም ርቦታል አለ እንዴ ሀም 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 አይደል ርቦሻል እና ሰቡ በጣም ነው ማመሰግነሽ ዛሬ ግብዣሽን ተቀብያለሁ ሹክራን ሀቢብቲ ጀዛኪላ እስኪ ነይ ወደዚህ ነይ
ዛሬ የጋበዘችን ሰፊያ ናት። እንግዲህ ይሄን የመሰለ ይሄን የምታዩት ፒዛ የጋበዘችን ሰፊያ ናት ማለት ነው። ማሻአላ አይደል? አይደል? ሹክራ። በጣም ነው ወድሽ እኔ ቆንጆ ግብዣሽንም ተቀብያለሁ። ስለዚህ እኛ አሁን እንበላ ነው። ኡሙ ሰፊያ ትመጣለች፣ ነሲባ ትመጣለች፣ እንበላለን። ስለዚህ እናንተም እናትርሱ ላይክ ሼር